የየቀኑ ህይወታችን ከመረጃ ቴክኖሎጂ ጋር ከተሳሰረ ሰንብቷል። ብዙዎቹ የማህበራዊ አገልግሎቶች ወደ ኮምፒውተር ሲስተም ተቀይረዋል ወይንም በፍጥነት በመቀየር ላይ ናቸው። ከነራ ኢንተርናሽናል ትሬዲንግ እንባላለን። ራዕያችን በመረጃ ቴክኖሎጂ የበለጸገች ሀገር መገንባት ነው። ላለፉት 10 ዓመታት ለባንኮች፣ ለዩኒቨርሲቲዎች፣ ለመንግስት መስሪያ ቤቶችና ለተለያዩ ተቋሞች ዘመናዊና አስተማማኝ መረጃ ማዕከሎችን በመገንባት ስማችንን ተክለናል። ሲስኮና ዲሊንክን ጨምሮ ከ20 በላይ የአሜሪካና የአውሮፓ ኦሪጂናል የአይሲቲ ብራንዶችን በወኪልነትና በብቸኛ አከፋፋይነት በማስመጣት የቴክኖሎጂ ሽግግሩን በማገዝ ላይ ነን። በከነራ ስኬታችን የምንለካው የደንበኞችን የአይሲቲ ችግር በመፍታት የሚሰጡትን አገልግሎት በቀላሉ እንዳይታወቅ በማድረግ ብቃታችን ነው። ከኛ ጋር ሲሰሩ ዓለም አቀፍ የአይሲቲ መፍትሄዎች በሙሉ በእጆ ይሆናሉ።